የአዲስ አበባ ከተማ አስተዳደር ና ክልሎች ከሀገር መከላከያ ሰራዊት ጎን በመሰለፍ በአማራ ክልል በአማራ ህዝብ ላይ የተጋረጠውን የሰላምና መረጋጋት ችግር ለመቀልበስ ና ስንፈኛ ኃይሎችን እንደሚፋለሙ አስታወቁም የአዲስ አበባ ከተማ አስተዳደር በአማራ ክልል ከሰሞኑ ያጋጠመውን የሰላም ችግርን አስመልክቶ ይፋ ባደረገው መረጃ ሰላም ለሁሉም እስትንፋስ ላለው ፍጡር ሁሉም መሰረታዊ ነገር መሆኑን በመጥቀስ ሰላም ለሀገራችንና ለህዝባችን የማንደራደርበት ጉዳይ መሆኑ ሊታወቅልን ይገባል ብለዋል የከተማ አስተዳደሩ መንግስት ለህዝቦች ሰላምና መረጋጋት ማንኛውንም መስዋዕትነት እየከፈለ መሆኑን በመግለጽ ይህንንም በተግባር እያረጋገጠ መሆኑን ተመልክቻለሁ ነው ያለው ከሰሞኑ በአማራ ክልል ባጋጠመው የጸጥታ መደፍረስ ምክንያት በክልሉ ህዝብ ላይ ከፍተኛ የሆነ ጉዳትና በደል እየደረሰ ይገኛልም ነው ያለው ሰላማዊ መንገዶችን ያልመረጠ ህገውጥ ቡድን ስልጣንን በኃይል እቆጣጠራለሁ በሚል ድንፋታ ነፍጥ ያነገበው ቡድን በውንብድና ተግባር ላይ መሰማራቱን በመጥቀስ ይህ ቡድን የክልል መሰሉንና የህዝቡን ሰላም እያወከና ህዝቡን እያሰቃየ ነው ብለዋል በመሆኑም የከተማ አስተዳደሩና ነዋሪው ከዚህ ቀደሙ ከሀገር መከላከያ ሰራዊት ጎን በመሰለፍና ደጀንነቱን በማረጋገጥ እንዲሁም ከክልሉ መንግስትና ህዝብ ጎን በመቆም ይህንን የጥፋት ቡድን ድርጊት በጽኑ እንደሚቃወም አረጋግጧል የአንድነታችን አርማ የሆነው የሀገር መከላከያ ሰራዊት ስም የሚያጎድፍ ማንኛውንም አካል የማንታገሰው ጉዳይ ነው ያለው የአፋር ብሔራዊ ክልላዊ መንግስት የአማራ ህዝብ ባለፉት ሁለት አመታት በሰሜኑ የሀገራችን ክፍል ተፈጥሮ በነበረው ጦርነት ከደረሰበት ጉዳት በቅጡ እንኳን ሳያገግም ይህ የሰላምና የጸጥታ ችግር በመከሰቱ የተሰማውን ሀዘን ገልጿል ጸረ ሰላም ኃይሎቹም በትጥቅ ትግል የሚመለስ ጥያቄ አለመኖሩን ሊያውቁት ይገባል በማለት የአማራ ህዝብ መብቶችና ጥቅሞች ከሌሎች ኢትዮጵያ ውያን ጥቅሞች ጋር የተያያዙ መሆናቸውን መረዳት ያስፈልጋል ነው ያለው የአፋር ህዝብና መንግስት ከአማራው ወንድም ህዝብና መንግስት እንዲሁም ከሀገር መከላከያ ሰራዊት ጋር በመሆን እነዚህ ሀገር አፍራሽ ኃይሎችን እንደሚታገለው አረጋግጧል የሲዳማ ብሔራዊ ክልላዊ መንግስት በበኩሉ ሀገር በሰላምና በህዝቦች አንድነት እንዲሁም ወንድማዊነት ካስማ የተመሰረተች እንጂ ጽንፈኛ ቡድኖች በድንገት በመነሳት በአንድ ጀንበር የሚያፈርሷት አይደለችም በማለት ህገ መንግስቱን በኃይል ለመናድና ሀገሪቱን ወደ ትርምስ ለማስገባት የሚደረገውን ማንኛውንም የሽብር ድርጊቶችን በጽኑ ያወግዛል ብለዋል የአማራ ክልል ህዝብ መብቶችና ጥቅሞች ከሌላ ኢትዮጵያውያን ጋር የተሳሰሩ መሆናቸው የሚታወቅ ቢሆንም ጽንፈኛ ቡድን ለፕሮፓጋንዳው እንዲመቸው የአማራ ህዝብ ነጥለ የተጨቆነ ለማስመሰል የሚያደርገውን ሀሰተኛ አሉባልታ እንደሚቃወም በመጥቀስ እነዚህ አካላት ከድርጊታቸው ተቆጥበው ወደ ሰላማዊ መንገድ እንዲመለሱ ጥሪውን አስተላልፏል የሰላሙን መንገድ ምርጫቸው ባላደረጉ ኃይሎች ላይ ግን በፌዴራል መንግስት በሚወሰዱ ማናቸውም እርምጃዎች ጎን በመሰለፍ ለአማራ ወንድምና እህት ህዝብ ነጻነት እንደሚታገልም አስታውቋል ኢትዮጵያ በፈተና የምጸና ሀገር ነች ያለው የኦሮሚያ ክልላዊ መንግስት ኢትዮጵያ በየዘመኑ ከውስጥና ከውጭ የሚያጋጥሟትን በርካታ ፈተናዎችን አልፋ ዛሬ የደረሰች ሀገር ነች በማለት ለዚህ ደግሞ ዋና መሰረት የሆናት የህዝቦቿ ህብረትና አንድነት መሆኑን አስምሮበታል በታል አቀፍና በሀገር አቀፍ ደረጃ የተሰጡትን ግዳጆች በጀግንነት በመወጣት የህዝቦችን ሰላም በማረጋገጥ ታሪክ የሚታወቀውን የሀገር መከላከያ ሰራዊትን ስንፈኞች ከውስጥና ከውጭ ከታሪካዊ ጠላቶቻችን ጋር በመተባበር በሐሰተኛ ፕሮፖጋንዳቸው የዚህን ጀግና ሰራዊ ስም ለማጠልሸት እየሰሩ መሆናቸውን ጠቅሷል ከዚህም በተጨማሪ በአማራ ክልል የህዝብን ጥያቄ ያነገበ በማስመሰል ነፍት አንግቦ መከላከያ ሰራዊታችንን በማጥቃት ክልሉን የጦር አውድማ እያደረገ መሆኑን ጠቅሷል ይህ እንዳለ ባለፉት ሁለት አመታት ተከስቶ በነበረው ጦርነት ከፍተኛ ጉዳት ደርሶበት የነበረውን የክልሉን ነዋሪ ከጉዳቱ በቅጡ እንኳን ሳያገግም ህዝቡን ዳግም ለከፋ መከራ እየዳረገ የሚገኝ በመሆኑ የክልሉ መንግስት በጽኑ እንደሚያወግዘው አስታውቋል በተጨማሪም የክልሉ ህዝብና መንግስት ከአማራ ህዝብና ክልላዊ መንግስት እንዲሁም ከሌሎች ብሔር ብሔረሰቦችና ህዝቦች ጋር በመሆን ይህንን ጽንፈኛ ኃይል የሚታገል መሆኑን ነው ያስታወቀው በተመሳሳይም የድሬዳዋ ከተማ አስተዳደር የደቡብ ምዕራብ ኢትዮጵያ ህዝቦች ክልል የደቡብ ብሔር ብሔረሰቦችና ህዝቦች የሶማሌ ክልላዊ መንግስት የጋምቤላ ህዝቦች ብሔራዊ ክልላዊ መንግስትና የቤኒሻንጉል ጉሙዝ ክልላዊ መንግስት የታጠቁ ጽንፈኛ ቡድኖች በአማራ ክልል በነዋሪው ላይ የማህበራዊ ሰብአዊና ኢኮኖሚያዊ ጉዳት እያደረሱ መሆናቸውን ገልጸዋል በክልሉ የታጠቁ ጽንፈኛ ቡድኖች እየተደረገ ያለው እንቅስቃሴም ለሀገርና ለህዝብ ደህንነት አዝጊ መሆናቸውን በመጥቀስ ይህ በክልሉ የታጠቁ ኃይሎች የተ የተቀሰቀሰው ጦርነት ከክልል በዘለለ ለሀገር ሰላምና ደህንነት ስጋት በመሆናቸው ከክልሉ መንግስትና ህዝብ ጎን በመሰለፍ እንዲሁም ከሀገር መከላከያ ሰራዊት ጎን በመሰለፍ አጥፊ ቡድኖችን በጽኑ እንደሚታገሉ አረጋግጠዋል